አድናቂዎች አንዱ ነገር አንደኛው ቦሌ ላይ ደርስ ቦሌ አካባቢ ነው ታጣስከ እንዴ ነው ምናግርክ ቦሌ የገጠመሽ አድናቂሽ ነኝ ብሎ አይ ይሄን ነገር አለበት ተመልካቾች ማወቅ ይፈልጋሉ አንዴ ጠቆም አድርጊ መናገር አለብሽ ብዙ አይነት ካጋጣሚ ነውና ምንድን ነው ያለሽ እየተከተል ወይኒ ቦሌ ትላልክ ከዛ ተነበረኝና ጓደኞቼ ቃልም ትባል ቤስፍሬንድ አለችኝና ወክ ያረግን ላይክ እሷ ላግለኝ ነበር መሄደውና እሷ የሆነ በርገር ቤት ተጠራችኝ እና ሊሊም ትባል ጓደኛ አለችኝ ከሷ ጋር ወክ ያረግን ነው እና እየተከተለ ስልክሽን ያለኝ መጀመሪያ እንደማውቅሽ ልንገርሽ ካላዳመጥሽኝ ሚዳለጥቼ ነው ማወራልሽ ሚዳለጥቼ ራሴን አጥፍቼ ነው ማወራልሽ መጀመሪያ ከመጥፋት በፊት አለኝ እና ምን አልሽ እየቀለደው ነው መሰለኝ እኔ እሺ ምን አረግኩ አልኩት ላይክ አይ አናግሪኝ ስልክ ብዙ ጊዜ ይደውላል ስልኬ ተበትኗል አይ ዶንት ኖ እንዴት እንደሆነና ስልኬን አግኝቶ ይደውል ነበር መሰለኝ ልጁ ያው አላስተውሶም ብዙ ስለሚደውል ስለደውልሽ አታነሽም ስልክ ብዙ ጊዜና አሁን በአካል አግኝቻለሁ አጋጣሚ አግኝቻለሁ ስለዚህ አናግሪኝ አዳምጪኝ ምን እንደምፈልግ አለኝ እሻልኩት ካልሆነ ግን ራሴን ከመጥፋቴ በፊት ይሄ ፕሮግራም ከተላለፈ ወጥቼ ነው ማናገር ምናገር ድርሽ ፕሮግራም ከተላለፈ በኋላ እንዳይመጣ እና ማየትም ትብሎ ማለልኝ እሺ ጓደኛ ደረገጠች ማለት ያው ደነገጠን ግን እየቀለደ ነው የሚሰረኝ መጀመሪያ ከዛ ማየትም ታለኝ በቃ አወራሁት ማለት ነው ከዛ ቦይፍሬንድ እንዳለኝ ነገርኩት ምናምን ኦኬ በዚህ አጋጣሚ ያለሽ ማለት ነው ማለት የምትፈልጊው ነገር ካለ ወደ ጨዋታው ከመሸጋገራችን በፊት ማለት ነው ጨዋታው ላይ በጣም ብዙ ፈኒ ነገሮች ይኖሩታል ብዬ አስባለሁ ሳሮን አለ አይየልኝን እንፈትናታለን በ5 ሰከንድ ምን ያህል ፈጣን ተናጋሪ እንደሆነች እናያለን ጉድ ነው ምንድነው ለጥያቄ እሺ ግን ማለት የምትፈልጊው ነገር ካለ ማመስገን የምትፈልጊው ነገር ካለ ማመስገን በመጀመሪያ በቃ አብረው እንደሚሰሩ ሰዎች በሙሉ በነገራችን ላይ ከኛ ስራ ጀርባ እነማን አሉ? የሚለው ነገር በጣም ካሜራ ፕሮንትንት ነው ዳይሬክተሮች ካሜራማኖች በጣም ያሳዝኑኛል ሎኬሽን ማናጀር ብዙ ናቸው ማለት በጣም ነው በነገራችን ላይ ዋጋ የሚከፍሉት እነሱ እንደውም መሬት ላይ እኮ እየተኙ ነው የሚቀርጽ ታቃላ አፈር ድሜ እየበሉ ምናም ጫማው ልቆመም በቃ አፈር ላይ ሹም ስንቀርጽ ቆመው ካሜራማኖች እና በጣም ነው ወዳችሁ ማከብራችሁ ጠንክሩ ዳይሬክተር ካሜራማን ኤቭሪዋን ጎበዞች ናቸው ከኛ ጀርባ ከካሜራ ከፊልሙ ጀርባ እነማን አሉ? እነሱ በጣም ዋጋ ይከፍላሉ። እና በርቱ። እማዬ አባዬ ወንድሞቼ እህቶቼ እንኳን አደረሳችሁ ለይባላ ለአሸንዳና ለአዲስ አመት መልካም በዓል ለሁሉ ኢትዮጵያ ወያም በሙሉ እንኳን ለአሸንዳ በዓል አደረሳችሁ እንደጋ ደግሞ ለኔ ቢር ማም ይባል እንኳን ለአዲስ አመት በሰላም አደረሳችሁ ጥሩ ነው በቀጥታ ወደ ጌሙ እንሄዳለን ሶስት የኢትዮጵያ የሙዚቃ ርዕሶችን ነው የምትናገሩ የሰራሹም ሊሆን ይችላል ርዕሶቻቸው ብቻ ጀመረ አኩኩሉ ሁለተኛው ሐረሬ ሶስተኛው ነነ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 
ጎበዝ ነበርኩ ይያልሽ ነበር ያ ስንተኛ ነበር ወጥቶ አንደኛ ሁለተኛ ሶስተኛ ስንተኛ ክፍል ላይ ከሁለተኛ ክፍል ጀምሮ ካርድ ይታይ of course you can see ከመ አንደኛ ያ እስከ ስንተኛ ክፍል እስከ 8 ከዛ በኋላ መጨረሻ ላይ 12ኛ ክፍል ግን ይወጣሹ ከ30 ተማሪ 29ኛ ነው ምን አረ አይደለም ሽታም you don't even know me አብረን ተምራል እንዴ አይ አልተማርም ታዲያ ሶስት
ከኢትዮጵያ ያንቺ ሴሌብሪቲ ክራሾች ወይንም በፍቅር ምትወጫቸው አርቲስቶች ተዋና ወንድ ብቻ? ሀበሻ ነው? አዎ ካበሻ። ከፈረንጅም ይቻላል ግን ካበሻ ቢሆን ጥሩ ነው አይደል? በጓንዴላስ ቢሆን ክራሽ ዴ ክራሽ ሴሌብሪቲ ክራሽ ማለት በፍቅር ምታያቸው? Nobody is my crush. ማንም የለም። እሺ ኮች የለም። ማነው ሴሌብሪቲ ክራሽ ታዲያ? ማለት ዝም ብዬ ላይክ እንደ ወንድም ወዶ ማንዴላ ነው ወዶ እንደ ወንድሜ because እንትን አብረን ስንሰራ በጣም ነበር የሚያግዘኝ። እሺ ግን አሁን ለምሳሌ ቴሌቪዥን ፊልም ታያልሻ ብለሽኛል። ያ ፊልም ስታይ የሆነ አክተሩን መውደድ ነገር የለም? የለም። በሉኩ ነው ባቋም ማለት እኔ ላቭ ባዲ ግን የወንዶችን ንቅርጽ ምናምን አደንቃለሁ again there is no one my crush. ሶስት ወጥ ሲሰራ የሚገቡ ነገሮች ጨው ቅቤ በርበሬ። ጨው ቅቤ በርበሬ። ሶስት የአንቺ እጅግ ጥሩ ምታያቸው ባህሪያቶችሽ ምንድናቸው? ጀመረ ሰዓትሽ። ሶስት መሰረታዊ ያንቺ ጥሩ ባህሪያት ጀመረ ሰዓትሽ። እንዴ ቤተሰቦቼ ማገዝ በስራ ሁለተኛ ቤት ማጽዳት ወዳለሁ ሶስተኛ ሜሳዝ ነው ለታ ተደውማ እንዴ እኔ ታፍ ነው እናቴ ሰከንዳ ያቄ ተምጭቶሻላ ቃላት ይሄ ነው። አዎ ቤተሰቦችሽን ታግዣለሽ? ያ ቤት አንዳን ያጸዳለሁ። እሺ ሶስተኛ ሶስተኛ ምን ነበር? ሙቪ አይለሁ በጣም። አሁን ያንቺ ጥሩ ባህሪያት ናቸው? በቃ ሶስት የኢትዮጵያ የምትወጃቸውን የተለያዩ ሙዚቃዎችን አንጎራጉሪ። አንጎራጉሪ? አዎ ሶስት የተለያዩ በአምስት ሰከንድ ነው። አሁን ልጀምርልሽ ነው ሰከንዱን። 1 2 3 ጀመረ። ምዝፈን ነው እንዴ? እጅስ ጂሎሽ ምን ይወጃል? አዎ ከዝፈንልኛ ነው እንጂ ፍቶ ለደረ ነው እንዴ? እሺ አሁን ሊያዝልሽ ምን ነበር አስተውሽሽ? ፍቅር ነው መንገዴ አንዴ ይቅርታ ነው ልቤ ሁለተኛ እንጃ በቃ ጠፋኝ። ብዙ ዘፈን ነው ማቆም እኮ ሶስት ዘፈን። እሺ አንዴ እስኪ ስም ላውጣልሽ ሙሉ ገጃሜ እናልት ነውማ እስኪ ስም ላውጣልሽ አይ ሙሉ ገጃምቤ ሙሉ ገጃምቤ አድሎሻል ሁሉን አሄ ከሰው ተለየ አድሎሻል ሁሉን ሮኖ ግጥም ባይኖር እንዴ እግዚአብሔር you have to appreciate me እሺ ጎበዝ እኮ ነኝ ብለህ ራስ አሁን ወደ ትወና ነው የምንሄደው ቀለል ያለ ነው። ሶስት በፊት ገጽታዎችሽ እሺ አስደንጋጭ አሳዛኝ አስደሳች የሆኑ ትዕይንቶችን በአምስት ሰከንድ ተሳይ። ጀመረ። አስደሳች አስደንጋጭ አስደንጋጭ አሳዛኝ አም ትራይንግ አይ ጥሩ ነው ጥሩ ነው ሞክረሻል። ሶስት የሰማሻቸው አስቂኝ ቅጽል ስሞች ነው የምትነግሪኝ? ማለት የሰማሻቸው ቅጽል ስም ሚያስጥቅ ነው? አዎ። ዲምባ? ዲምባ? ቡቹ? ቡቹ? የሰው ነው ያልኩት? አዎ። የምን ሰው ነው? እሺ። በቃ ሁለት ነው ማቀው። ዲምባ ቡቹ። አሁን ያስጥቅ? ሶስት የኢትዮጵያ የውዝዋዜ አይነቶችን ነው የምታሳይ? እሺ። ከትግርኛ ጀምርልሽ። ጀመረ ትግርኛ። ሶስት አጠገብሽ የሚገኙ የእቃ ወይም የነገሮች አይነት ማለት ነው ምን ምን ናቸው? ጀመረ ሰዓት። ብርጭቆ ሁለተኛው ሞባይል ሶስተኛው ሳኒታይዘር። ሳኒታይዘር ናይስ።
እስኪ የኔ ሰዓት ላይ እንገኛለን። እሺ በኔ ሰዓት ላይ በኔ ሰዓት በዚህ አይደለም በዚህኛው ታይም ላይ ምንም ጥያቄዎች ትፈትኛለሽ። አንድ 5 ሰከንድ ቢመለስ ቀለል አድርገው እሺ ሳሩ። የቴሌፎን ኢትዮጵያ የሚለውን ዘፈን ስለነበር ኢትዮጵያ ሀገሬ እንዴ ይግጥም ነው በትክክል ይቀለድክ ነው እግዚአብሔር። እሺ በትክክል ዘፈንልኝ። ዘፈን ግን አልችልም ኢትዮጵያ የሚለው። እሺ ግን ዘፈን እኮ በ5 ሰከንድ 3 ነገር ነው የምጠይቀው እኮ ዘፈንና እኮ በ5 ሰከንድ 3 ነገር ከዛ በ5 ሰከንድ 3 ነገር። እሺ ከዛ የአፍሪካ ዳንስ ከዛ የአፍሪካ ሱፍ ለብሶ ይሆንማ whatever ይቻላል አይደል? አይ አይ ከዛ ሱፍ ለብሶ አፍሪካ ዳንስ ከዛ ደግሞ የሶማሊ ባህላዊ ጭፈራቸውን አሳየኝ። ፕሮግራሙ የሚቀጥለው ዛሬ ቀርጸን የሚቀጥለው ሳምንት ማለት ርዝማን ነው። አይ አይደል 3 ነገር ባጭሩ ጠይቅ። ኢትዮጵያ የሚለውን ዘፈን ዘፈንልኝ አፍሪካ ዳንስ አሳየኝ እንደገና አይ ባንዴ ዘፈን ነው የሚቻለው ወይ ዘፈን ወይ ዳንስ። አይ የነጌታ እስኪ ጥራ በይኝ እንደዚሁ አልጠራ የሆነ ነገር የቴዲ አፍሮ ኢትዮጵያ የሚለውን ዘፈንና አፍሪካ ዳንስ እና የሶማሌ ባህላዊ ጭፈራቸው በጣም ቀላል ነው እግዚአብሔር። አዎ ሱማ ሲጠይቁ ቀላል ነው የምርን ተለብል። እሺ አመሰግን ስታርቲንግ ቆይ አይ ጀመረ ስትይ አንቺ ነሽ እኮ ጀመረ ምትይ። እሺ ቀጥ ጀመረ በያ አንቺ ጀመረ አፍሪካ የኢትዮጵያ አፍሪካ ታንደ እንዴ ኢትዮጵያ የሚለውን ዘፈን ለኔ ሶማሊኛ እንዴ ነበር ሶማሊኛ አይ ጥሩ ነው ኤክስ ኤክስ ማዳራ ታይቻለ ግን ጥሩ አሰራው አሉ ድርሹም ያ እንትን አፍሪካው ምንድን ነው የሰራው ምን ነገር አየው። እሺ ለማንኛውም በጣም አሪፍ ነበር ቆይታችን እንዴ ነበር ሳሩ? አሁን በጣም ደስ ይላል በጣም ደስ ይላል thank you ስለመጣሽ አክብረሽን ዋልታ ስቱዲዮ ስለመጣሽ ከልብ ነው እናመሰግነው። በቀጣይ እኔም አዲስ ፊልም ይዘሽ ስትመጪ ደግሞ እንደምንገናኝ ተስፋ አደርጋለሁ። ፊልም ምንድን ነው በቀጣይ ያሰብሽ? የፋሽን ስራ ነው የሴቶችም ወንዶችም ላይ እና እናንተ ጋር እንሰራለን ቤት ተስፋ አደርጋለሁ። እንግዲህ እዚህ ፋሽን ሾው ይኖራል እዚህ መድረክ ላይ ዋልታ ላይ ማለት ነው። ያ ዋልታ ላይ የፋሽን ሾው ፕሮግራም ይዘሽ ትመጪ? ኤግዛክትሊ በጣም ደስ እና ዩቲዩብ ቻናል አለኝ ሳሮና ይልኝ ዩቲዩብ ቻናል ገብታችሁ ሰብስክራይብ አድርጉልኝ። እሺ ወዳችኋለሁ ቴንክ ዩ። እና ደግሞ በጣም ሰፖርት የሚያደርጉ ማአት የኔ ጥሩ ዘመዶች ነው የሚባሉ አይደል ዘመዶች በጣም አመሰግናለሁ ሰፖርተሮቼ አድናቂዎቼ ቤተሰቦቼ ሁላችሁንም ቴንክ ዩ። በጣም እግዚአብሔር ሳሮን በጣም እናመሰግናለን። ክብራትና ክብራን ተመልካቾቻችን ፕሮግራማችን
አንተ ይሆነ የሚያምር ነገር ኖርሃል እግዚአብሔር ይሰጣ